ሰላም ለትቆያችሁን ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ባኖር መስጂድ አስከፊ ጥቃት ፈጽሟል ያላችሁ የጸጥታ አካላት ላይ ህግ እርምጃ እንዲወሰድ ሲል የአዲስ አበባ መጅሊስ ጠይቋል። ለአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ባኖር መስጂድ አስከፊ ጥቃት ፈጽሟል ያላችሁ የጸጥታ አካላት ላይ ህግ እርምጃ እንዲወሰድ የጠየቀው ትላንት አርብ ምሽት ነው። ምክር ቤቱ ባወጣው መግለጫ መብቱን በሰላማዊ መንገድ ለመጠየቅ በወጣ ህዝበ ሙስሊም ላይ ተወስዷል ያለውን እርምጃ ፍጹም ተቀባይነት የሌለው ኢፍትሐዊና ኢዲሞክራሲያዊ ነው ሲል አውግዞታል። የምክር ቤቱ መግለጫ የትላንቱ ተቃውሞ በኦሮሚያ ብሔራዊ ክልላዊ መንግስት በሸገር ከተማ የመስጂድ ፈረሳ እንዲቆምና የፈረሱትም በአስቸኳይ መተኪያ እንዲሰጣቸው እንዲሁም በጉዳዩ ዙሪያ የሚመለከታቸው አካላት ከድርጊታቸው እንዲቆጠቡ በተደጋጋሚ በደብዳቤ ለሚመለከተው አካል ለማሳወቅ የተሞከረ ሲሆን የመስጂድ ፈረሳው ባለመቆሙ ህዝበ ሙስሊሙ ያሰማው መሆኑን ጠቅሷል። ይህን ተከትሎ በታላቁ አኗር መስጂድ የጸጥታ አካላት በወሰዱት እርምጃ የሰው ህይወት ማለፉን እንዲሁም ብዙሀን መቁሰላቸውን ያመለከተው መግለጫው ይህን አስከፊ ጥቃት የፈጸሙና ያስፈጸሙ የጸጥታ አካላት ላይ ህገ እርምጃ እንዲወሰድ በጥብቅ ጠይቋል። በተጨማሪም በቀጣይ የሚመለከተው አካል በኦሮሚያ ክልል በሸገር ከተማ እየተከናወነ ያለውን ድርጊት እንዲያስቆምና ወደ ውይይት በመምጣት ስር ነቀል የእርምት እርምጃ ተጠናክሮ እንዲተገበር ምክር ቤቱ ጠይቋል። ከዚሁ ጋር በተያያዘ ሌላ መረጃ የአፋር ህዝብ ፓርቲ አኗር መስጂድ ተጎጂዎች በአስቸኳይ ፍትህ እንዲያገኙ ጠይቋል። የአፋር ህዝብ ፓርቲ ትላንት አርብ ግንቦት 18 2015 በአኗር መስጂድ ድምጻቸውን ሲያሰሙ የኃይል እርምጃ ለተወሰደባቸው ተጎጂዎች በአስቸኳይ ፍትህ እንዲያገኙ ሲል የጠየቀው አዲስ በወጣው መግለጫ ነው። ፓርቲው በመግለጫው ከሸገር ከተማ መመስረት ጋር ተያይዞና ከተማዋን እንደ አዲስ ለማደራጀት ተብሎ በተጀመረ የመኖሪያና የእምነት ቤቶች ፈረሳ በከፍተኛ ሁኔታ እየተፈጸመ እንደሚገኝ አስታውሶ ከዚሁ ጋር ተያይዞ በትላንትና ዕለት በአዲስ አበባ ከተማ በታላቁ አኗር መስጂድ በሰላማዊ መንገድ ድምጻቸውን ለማሰማትና መብታቸውን ለመጠየቅ በተሰበሰቡ ምዕመናን ላይ የመንግስት ጸጥታ ኃይሎች ተመጣጣኝ ያልሆነ የኃይል እርምጃ በመውሰዳቸው በሰው ህይወት ላይ ሞትና ጉዳት መድረሱን ገልጿል። የአፋር ህዝብ ፓርቲ አሳፋሪና አስቀያሚ ባለው በዚህ ድርጊት ማዘኑን በመግለጽ የህዝብን ሰላምና ደህንነት መጠበቅ የነበረባቸው አካላት መልሰው የህዝቡን ሰላም እያወኩ ነው ያለ ሲሆን ጉዳዩን በምንም መንገድ ተቀባይነት ስለሌለው ወንጀለኞች በአስቸኳይ ለህግ እንዲቀርቡና ተጠያቂነት እንዲኖር እንዲሁም ተጎጂዎቹ በአስቸኳይ ፍትህ እንዲያገኙና በቤተ እምነቶች ላይ እየተደረገ ያለው ፈረሳ በአስቸኳይ እንዲቆም ጠይቀዋል። በትላንትናው ዕለት በአዲስ አበባ አኗርና ኑር መስጂዶች በነበረው የሸገር ከተማን መስጂድ ማፍረስ ተቃውሞ የሰው ህይወት መቀጠፉ ታውቋል። እንደ መረጃዎች ከሆነ እስካሁን ድረስ የሶስት ሰዎች ህይወት ሲያልፍ በርካቶች የአካል ጉዳት ደርሶባቸዋል። ከዚሁ ጋር በተያያዘ ሌላ መረጃ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንቱ ሼህ ሀጂ ኢብራሂም ቱፋ ትላንት በታላቁ አኗርና ኑር መስጂድ በምዕመናንና ከፖሊስ ጋር በተፈጠረው ጉዳይ ዙሪያ ከፌዴራል ፖሊስ ኮሚሽን አመራሮች ጋር መወያየታቸውን ምክር ቤቱ አስታውቋል። በውይይቱ ግጭቱን ተከትሎ የተዘጋው ኑር መስጂድ ለሰላት ክፍት እንዲሆን እንደተደረገ ምክር ቤቱ ገልጿል። ወደፊት ተመሳሳይ ችግር እንዳይፈጠር ከፖሊስ ከጠቅላይ ምክር ቤቱና ከአዲስ አበባና ኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤቶች የተውጣጡ መፍትሄ አፈላላጊ ቡድኖች መቋቋማቸውን ምክር ቤቱ ጨምሮ አመልክቷል። ወደ ሌሎች መረጃዎች እንለፍ። የኢትዮጵያ እንባ ጠባቂ ተቋም በሰሜኑ ጦርነት በትግራይ ክልል ብቻ 2100 መምህራንና 1700 ተማሪዎች መሞታቸውን በምርመራ ማረጋገጡን ትላንት አስታውቋል። በክልሉ ከጦርነቱ በፊት በአንድ ክፍል 39 አንደኛ ደረጃ ትምህርት ቤት ተማሪዎች ይማሩ እንደነበር የገለጸው ተቋሙ በአሁኑ ወቅት ግን በትምህርት ቤቶች ውድመት ሳቢያ የተማሪዎች ቁጥር ወደ 434 አሻቅቧል ማለት ተዘግበዋል። በሁለተኛ ደረጃ ትምህርት ቤቶች ደግሞ በአንድ ክፍል የነበረው የተማሪዎች ቁጥር ከ43 ወደ 365 ማደጉ በጥናት እንደተደረሰበትም ተቋሙ ገልጿል። ወደ መጨረሻ የአገር ቤት መረጃ እንለፍ። በፊንጫ ስኳር ፋብሪካ ላይ ታጣቂዎች ባደረሱት ጥቃት 14 ሰዎች መገደላቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። ኦሮሚያ ክልል ሆሮ ጉድሮ ወለጋ ዞን በሚገኘው ፊንጫ ስኳር ፋብሪካ ላይ ታጣቂዎች ባደረሱት ጥቃት 11 የፋብሪካው ሰራተኞችና 3 የአካባቢው ነዋሪዎች እንደተገደሉ ማረጋገጡን የኢትዮጵያ ስኳር ኢንዱስትሪ ግሩፕ ነግሮኛል ብሎ ኢትዮጵያ ኢንሳይደር ዘግቧል። ፋብሪካው በተፈጸመበት በዚሁ ጥቃትና ዘረፋ ምክንያት ስራ ማቆሙም ተገልጿል። ከአዲስ አበባ በ360 ኪሎ ሜትር ርቀት ላይ የሚገኘው የፊንጫ ስኳር ፋብሪካ ላይ ጥቃቱ የተፈጸመው ባለፈው ሳምንት ቅዳሜ ግንቦት 12
መሆኑን የኢትዮጵያ ስኳር ኢንዱስትሪ ግሩፕ የህዝብ ግንኙነትና ተሳትፎ ክፍል ኃላፊው አቶ ረታ ደመቀ ተናግረዋል። ፋብሪካው ባለፈው 2014 እና በዚህ ዓመት ተመሳሳይ ጥቃቶችን ቢያስተናግድም የአሁኑ ከዚህ ቀደም ከነበሩት ከበድ ያለ እንደሆነም ተነግረዋል። በመጨረሻም በሱዳን ሆስፒታሎች ላይ የተፈጸመው ጥቃት የጦር ወንጀል ሊሆን እንደሚችል ተጠቁሟል። የሱዳን ተፋላሚዎች በጤና ማዕከላትና በባለሙያዎች ላይ ጥቃት መፈጸማቸውን ተከትሎ ጥቃቱ እንደ ጦር ወንጀል የሚቆጠር እንደሆነ መረጃዎች ጠቁመዋል። ህሙማን በጤና ማዕከላት ውስጥ ባሉበት ሁኔታ አየር ጥቃትና በከባድ መሳሪያ ድብደባ የደረሰ ሲሆን ዶክተሮችም የጥቃቱ ኢላማ መሆናቸውን ቢቢሲ አረብኛ ዘግበዋል። ንጹሐን ላይ ሆን ተብሎ ያነጣጠረ ጥቃት መፈጸም እንደ ጦር ወንጀሎች ሊታዩ እንደሚችልም ተነግረዋል። በመዲናዋ ካርቱም ከሚገኙት 88 ሆስፒታሎች ውስጥ ጥቂቶቹ ብቻ አገልግሎት እንደሚሰጡም የሱዳን ዶክተሮች ህብረት አስታውቋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት